ጋሻቢ በመጀመሪያ ለ20ኛው የቅዳሜ ጨዋታ ለ13ኛው አመት የሸገር ምስረታ ለ2013 ለኢትዮጵያ አዲስ ዘመን አደረሰ። እንኳን አብሮ አደረሰ። ሶስት ነገሮች ናቸው። እሺ ስለ ሶስቱ ምን ላለን? እንደ አዲስ አመት 2013ን እንጀምር። አዲስ አመት ሲመጣ በኢትዮጵያ ዘመን አቆጣጠር ደስ የሚል ምንድነው? ከዛን ጀምርስ? አይ ሁሉ ጊዜም አዲስ አመት በመጣው ቁጥር ተስፋ በጎ ነገር ስለሚታይ ያለፈው የከፋም ከሆነ በማለፉ ጥሩም ከሆነ ደግሞ የበለጠ ጥሩም ይሆን ነገር ከፊት ይመጣል ብለ በማሰብ በሁሉም መልኩ አዲስ ዘመን ደስ ይላል። በተለይ ደግሞ አዲስ አበባ ኢትዮጵያ ውስጥ ደግሞ አዲስ አበባ ነው ያለው። ፀሐይ ይወጣል፣ ድግስ አለ፣ ደስታ ነው፣ ፌሽታ ነው። ይሄ ሁሉ ነገር ያስደስተኛል። ሃያኛው አመት የሸገር ጨዋታ ፕሮግራም ያከበርነው ነው ያለነው በዚህኛው አመትና ስለሱስ አንድ ሰብሎ 20 ተደርሷልና ከዛ እስከዚህኛው ድረስ ያለው እንዴት ታስተውሳለ? እኔ የመጀመሪያው ቀን ይሄንን ነገር አስበን ሲጀመር ያዛን ቀን ያ ፕሮግራም ይጀምራል የተባለበት ቀን ትንሽ የመደናበር እና የመደናገጥ ብለው ወይም ደግሞ ፈረንጆቹ ኤክሳይትድ የመሆን እንደሚሉት ከደስታ ጋር የሚመጣ መጨነቅ አይነት ነገር ነበረን። ምክንያቱም ለብዙ ጊዜ ስለቆዩ ማዛም ተፈሪ ከሬዲዮ ተለይተው ምን ሊሆን ይችላል የሚል ነበረ እና ግን በጣም በጥሩ ሁኔታ አለፈ። የዛን ቀን ጆቫኒ ሪኮ ኬክ ሁሉ ይዞላቸው መጥቶ ነበር ታች ሬዲዮ ጣቢያ ድረስ እና ከዛ በኋላ አንድ ብለን ጀመርን። 20 ሆነ። በመሃል ላይ ካለፈው 13 አመት ጊዜ ጀምሮ ደግሞ የጨዋታ ፕሮግራም ሸገር ሬዲዮ ጣቢያ አንድ አካል ሆኖ ቀጠለ። ግን ያ ፕሮግራም ሁሉ ጊዜ ቅዳሜ ከኢትዮጵያ ሬዲዮ 97.1 ፈቃደ ይምሩ ነው መጀመሪያ የፈቀደው ያንን ፕሮግራም ይዘን እንድንሄድ። እሱ የራሱ ታሪክ አለው። ሁሉ ጊዜም ጥሩ ነው። ሁሉ ጊዜም ያደገ ደስ ይላል። ስታዳምጠው ብዙ ነገር ይሰጣል። ቅዳሜ ከሰዓት በኋላ ነው ይሄ መስለኛል እንግዲህ የሚሰማኝ። እንግዲህ የቅዳሜ ጨዋታ የሸገር ምሰሶም ነው ማለት ይቻላልና እንደዚህ ድረስ ከነ ክብሩ መዝለቁ ምስጢሩ ምንድን ነው? አንደኛ ከለ የሁለቱ የሶስቱ አሁን አራት አቅራቢዎች አሉ። በየጊዜው ይስተካከል የለም። ማሟሻ አለ፣ መቆያ አለ፣ ትስተዛራዳ አለ፣ እንግዳ አለ። ከዛ በኋላ ደግሞ ድራማ ወይም ደግሞ አጫጭር ታሪኮች፣ ከዛ ሄኖክ ፕሮግራም አለ። እንግዲህ ምንድን ነው አንደኛ የአንድ ፕሮግራም ለምንድን ነው ብዙ ጊዜ ሊቆይ የሚችለው ብለን ስንል በሁለት ምክንያት ነው። አንደኛ አቅራቢዎቹ ወይም አቅራቢው አሁን ለምሳሌ እናንተ ልጆች ናችሁ እና አንተ ማለቴ ነው ይቅርታ ሰልማችሁ ማለቴ ታስተውሱት ይሆናል እንጂ መምህር ያብራራው ሚል ፕሮግራም ነበር። ያ ፕሮግራም ለብዙ ጊዜ ይተላለፍ ነበር ኢትዮጵያ ሬዲዮ ላይ። ያ የሆነበት ምክንያት አንደኛ ከህዝቡ ከአድማጩ ጋራ ኢንተራክት ስለሚያደርግ ነው፣ ወይም ደግሞ ከአድማጩ ጋር ስለሚገናኝ ነው። ሁለተኛ የሚዘጋጅበት መንገድና አቀራረቡ ነው። አሁን የጨዋታ ፕሮግራም ከመጀመሪያው ጀምሮ አንድ ክፍተት አለ የኢትዮጵያ ሚዲያ ወይም የኢትዮጵያ ሬዲዮ ስርዓት ውስጥ ብለን ስለተጀመረ፣ ሁለተኛው ደግሞ አቅራቢዎቹ ስራቸውን አግባብ ነው ብሎ በሚሉትና ትክክልም ነው ብለን በምናስበው ወይም ደግሞ ከልብ ስለሚሰሩት እንደ ስራ ሳይሆን እንደ ጥሪ አድርገው ስለሚያዩት ያ ደግሞ በአድማጩ ስለተወደደላቸው ይመስለኛል። እንግዲህ አንድ ፕሮግራም ሊቆይ የሚችለው አድማጭ እንዲያገኝ ይፈልጋል። ከሁሉ በላይ አድማጩ ነው። አድማጩ እስከተቀበለው ጊዜ ድረስ ይቀጥላል። አሁን በየጊዜው እያስተካከል ነው እያሸ ነው የምንሄደው ነገር ይኖራል። ግን ይሄ ይመስለኛል እንግዲህ ሚስጥሩ። እንዲያፋ የተሸገር 13 አመት አስቆጥሯልና ተደማጭነቱም ተወዳጅነቱንም አትርፏል። በእነዚህ አመታት ሸገር ኬት ስኬት እንበል እስቲ እድገቱ እንዴት ነው? ሬዲዮ አንድ የፈጠራ ስራ የምትለው በሞላ ተቀባይ እንዲኖረው ያስፈልጋል። የተቀባዩ ፍላጎትና ፈቃድ ነው የሚያቆየው። አድማጭ ከሌለው ይቆማል፣ ይቀራል። ይሄ ግልጽ መሆን አለበት ሁልጊዜም። የኛ አሳዳሪያችን፣ አለቃችን፣ ጌታችን፣ አሰሪያችን አድማጩ ነው። የምናገለግለው አድማጩ ነው። የሚፈትነንም የሚገምተንም አድማጩ ነው። ስለዚህ ሁሉንም ነገር ሸገር የሚያየው ከአድማጩ እይታ ነው።
እና ለሱ መገዛት አለብን ለአድማጩ ክብር መስጠት አለብን ያ ነው ለቆየው የሚችለው የሸገር ብላሃት ኖሮት አይደለም ግን አንደኛ ለአድማጩ የሚሰጠው ክብር ነው ጨዋነት አንዱ ምልክቱ መሆን አለበት ከዛ በተረፈ ደግሞ እንግዲህ ያው የተቀመጡት የኤዲቶሪያል አመልክቶቻችንና ፖሊሲዎቻችን ጋር የሚያዙት ነገሮች ናቸው እንግዲህ የሚገዙት በመጨረሻ ላይ አንዳንድ ጊዜ ሰዎች በዚህ ፕሮግራም ለትክክል ነው ግን ማንንም ሸገር ውስጥ ከሬዲዮ ጣቢያው በላይ ቁመቱ ይወጣ የለም ሸገር ነው ምክንያቱም እዛው ውስጥ ነው ያለነው ሚዲየሙን ወይም ደግሞ ሜዳውን የፈጠረልን ሸገር ነው ያ ሜዳና የተፈጠረው ደግሞ ስርዓት አድማጭ ጋር ለመድረስ ነው አድማጩ እስካለህ ድረስ ትቆያለህ አድማጭ አጣ ጊዜ ይቆማል እና ከየት እስከየት ነው ለሚለው አድማጭ እስከፈቀደ ድረስ ነው እንደው እስከፈቀደ ድረስ ትቆያለህ በሬዲዮ ጣቢያ ውስጥ መቼም ውጫዊና ውስጣዊ ተጽዕኖች ይመጣሉ ሸገር እነዚህ እንዴት አርጎ ተሻገረ ተጽዕኖች ሳልነበሩበትም ወይ አይኖርበታል አንዳንድ ጊዜ ይሄ እኮ ግልጽ እኮ ነው አንደኛው ከአድማጩ ይመጣል እንግዲህ የንግድ ሬዲዮ ጣቢያ እንደመሆኑ መጠን ማስታወቂያ አስነጋሪዎች አሉ ማስታወቂያ አስነጋሪዎቹ የሚሰጡን ገንዘብ ተቀብለን ነው ለራሳችንም የምንከፋፈለው ለሰራተኛውም የምንሰጠው ለመንግስትም የምንከፍለው ለሁሉም ነገር እናረጋው በዚህ የተነሳ አንዳንድ ጊዜ በጣም መጠንቀቅ ያለብን እና ትልቁ ጫና መሆን ያለበት በአድማጮቻችንና በማስታወቂያ አስነጋሪዎቹ መካከል ሊኖር የሚገባው ግንኙነት በጣም ግልጽና ዝርዝር ባለ ሁኔታ መቀመጥ አለበት ይህም ማለት ምንድነው አሁንም የበላዩ አድማጩ ነው ስለዚህ እሱን ያንን አድማጩን ሊያስቀይም አድማጩን ሊያሳስት የሚችል ነገር አለመናገር ነው ዋናው ነገር ይሄ እንግዲህ የሚቀጥለው ደረጃ ላይ ቅድም ያነሳው ላይ ይሄዳል ከዛ በተረፈ ለአድማጩ የምናቀርበው ነገር አንድና ግልጽ መሆን ያለበት ነገር አለ ምክንያቱም እኛ የፖለቲካ አዋቂዎች አይደለንም የኢኮኖሚ አዋቂዎች አይደለንም የፍልስፍና የማንኛውም ነገር የመንግስት መቆም አለመቆም የኛ ፈንታ አይደለም እኛ ኢንፎርም ነው እናረጋው ወይም ደግሞ መረጃ ነው መንሰጠው መረጃውን የሚመዝነው አድማጩ ነው ያ የምንሰጠው መረጃ የማይስማማቸው ይሄ ሚዛን ለኛ አይገባንም የሚሉ አካሎች ይኖራሉ ከብዙ አንፃር የፖለቲካ ድርጅቶች ሊሆኑ ይችላሉ የመንግስት ተቋማት ሊሆኑ ይችላሉ ግለሰቦች ሊሆኑ ይችላሉ የሃይማኖት ተቋማት ሊሆኑ ሁሉም ነገር እዚህ ውስጥ ይገባሉ የዛን ጊዜ ህግ የሚባል ነገር አለ ያ ህግ እሱን እስካልተሻገርን ጊዜ ድረስ ያንን ህግ እስካልሰበርን ጊዜ ድረስ ያንን መስመር ቀይ መስመር ምንለውን እስካልተሻገርን ጊዜ ድረስ ያማ ያ ቀይ መስመር ለኛ ከህጉና ከአድማጩ ጋር ያለው ግንኙነት ነው ሌላው ትርፍ ነው አለበዚያ ግን ጫናው በሁሉ መልኩ ይመጣል በሁሉ መልኩ አንደኛ ከመቸኮልና ከ ዝናን ከመፈለግ የተነሳ በመሃል የሚመጡ ነገሮች ይኖራሉ እሱ ከውስጥ ነው የሚመጣው ችኮላው ዝናው ቀድሞ የመገኘቱ ነገር ጥሩ ነው መልካም ነው ሁሉ ጊዜ እንዲህ አይነት ነገር ሲሰራ ለምትሰራው ሰው እንዲያይልህ እንዲወድልህ እንዲያጣጥምልህ ነው በዛ ምክንያት የምታገኘው ዝና ካለ ደግሞ ጥሩ ነው ምንም ክፋት የለውም በዛ በኩል የሚመጣው ነገር ምን ያህል ነው መመዘኛው ምንድነው የሚለው ነው ዋናው ቁም ነገር የሚሆነው ከዛ በተረፈ ደግሞ ከውጭ የሚመጡ ጫናዎች አሉ ማስታወቂያ የሚያስነግሩት ሰዎች አንነካ የሚሉበት ጊዜ አለ እሱን መተው አለብህ ምክንያቱም አሁንም ቅድም እንዳልኩ የኛ ባለቤታችን ጌታችን አድማጩ ነው ስለዚህ ለነሱ ነው የምናደላው የመንግስት ጫና በየጊዜው ይኖራል ምክንያቱም ህጉን የሚያስፈጽመው መንግስት ነው ስለዚህ ሊዘጋ ይችላል ከእንግዲህ ቀጥሎ እንዳትሰጥልኝ ምክንያቱም የተሰጠን የህዝብ ንብረት ነው ይሄ ፍሪኩዌንሲ የምንለው ነገር ሞገዱ የተወሰነ ነው ውስን ሞገድ ነው ያንን መንግስት ሰጥቶናል ለሱ ኪራይን ከፍላለን ግን መዘንጋት የሌለብን ነገር ህዝቡንም አድማጩንም ማለቴ ነው የምናገለግልበት ዋና መሳሪያ ነው መንግስት ይመጣል ይሄዳል እኛ እንኳን ባለነው በ13 አመት 20 አመት ጊዜ ውስጥ ብዙ ነገር ሲገለባበጥ አይተናልና ቁም ነገሩ ምንድነው ከአቋምህ ከጣም የተወሰኑ principles በጣም የተወሰኑ ምንድነው ምንላቸው መርሆች ይዘህ
በዛ መሄድ ነው። አንደኛ ታማኝነት፣ እውነት መናገር፣ አድማጩን ማክበር፣ ሰው ለመጉዳት ብለ ዜና ለመስራት አለመዋሸት። እነዚህ አይነት እንደዚህ በጣም ትንሽ የሆኑ እነሱ ላይ እስከ ተንጠለጠልን ጊዜ ድረስ ከዚህ እስከዚህ የሚለውን ነገር ቸግረንም ጫናውም ይኖራል። ጫናውን ሁሉ ጊዜ መቀበልና ማለፍ ነው። ይሁሉንም የጣቢያዎች ፕሮግራም ታዳምጣለና ካሉ ሌሎች ብዙ ኳሊቲዎች አንድ ባርገ ደምርልኝ ስታዳምጥ ግን እንዳድማጭ ሆነ ስታዳምጥ እንዳያመልጥ የምትፈልገው 13 ዓመት ውስጥ ስትመጣ ይህ ፕሮግራም እንዳያመልጠኝ የምትል የትኛው ነው? የኛንም ሀገር የውጭዎቹንም አሁን ዘመኑ ጥሩ ነው፣ ዲጂታልን ዘመን ነው። ስለዚህ ፖድካስቶቹንም አዳምጣለሁ። ይሄ ለብቻ ለሬዲዮ ብለው የሚያዳምጡት አለ፣ እሱን ሁሉ አዳምጣለሁ። ይህን ጥያቄ ግን አልመልስም። ለምን ብሎ መጠየቅ ይቻላል። ማልመልስበት ምክንያት ከብዙ ነገር ጋር ቤቴም ውስጥ ግጭት ሊፈጥርብኝ ይችላል፣ ወዳጆችም ጋር ግጭት ሊፈጥርብኝ ይችላል። ስለዚህ ይህንን አስመልክቼ ይህን ጥያቄ ለመመለስ ፈቃደኛ አይደለሁም እና ሁላችሁም በርትታችሁ ስሩ ነው። የዛሬው ልዩ ዝግጅታችን 20ኛውን የቅዳሜ ጨዋታ 13ኛው ዓመት የሬዲዮ ጣቢያውን ምስረታ ምክንያት አድርገን ነው እና የ20ኛው ዓመት የጨዋታ ፕሮግራምን ካነሳን አንደኛው ተወዳጁ የቅዳሜ ጨዋታ እንግዳ ነው። የዚህ የጨዋታ እንግዳ ፕሮግራም አዘጋጅ ውድ ባለቤት ወይዘሮ ማዕዛ ብሩ ናት። ስለዚህኛው ጨዋታ ፕሮግራሟ እና ስለ እሷ ትጋት ወይም ደግሞ ስለ ስሯ ይህን አጋጣሚ አግኝተ አንድ ነገር በላት ብትባል ምን ትላለህ? ይሄ አስቸጋሪ ነገር ነው ለነገሩ፣ ምክንያቱም አንተም ራስህ አለቃ ስለሆነ ተጨንቀ ነው የምትናገረው። ሰፔድ አድቨርቲስመንት ይላል ፈረንጅ። እና እንደዚህ አይነት እንግዲህ ምንድን ነው እኔ መቼም በእውነት ለመናገር ባለቤቴ ምነች ጓደኛዬ ምነች እና እኔ እስከማቀው ድረስ ደክሞ ለፍቶ አዲስ ነገር ለማምጣት የሚጥር የሬዲዮ አዘጋጅ እኔ ማዛ ብሩን ያህል አይቻላቅም። እንግዲህ ይሄ ለብዙ ዘመን ሬዲዮ ሳዳምጥ ነው ያደግኩት፣ ሬዲዮ ሳዳምጥ ነው ኖርኩት። ወደፊትም ሬዲዮ ነው ማዳምጠው፣ ብዙ ጊዜ ሬዲዮ ነው ማዳምጠው ከሌላ ነገር ይልቅና ይሄንን አውቃለሁ። ይህንን ስለማቅ ይህን መናገር እና መስከረ ምችል ይመስለኛል። ግን እንዳልኩ አስቸጋሪ ነው። እዚህ እንግዲህ አሁን አንተ ያልከውን እኔም አስተውላለሁ እና እንዲያው ቤት ውስጥ ብዙ ጊዜ የቤቱ ጀነራሎች ሴቶች ናቸው። ማዚህ ብዙ ጊዜ የምታሳልፈው ደግሞ በስራዋ ነው። ከዚህ አንጻር የቤቱ ጀነራልነት ወደ አንተ አድልቷል። ጀነራሎች እኮ ጦር ሜዳ ሄዱ ወይም ደግሞ ሳንጃ በፈሙዝ ብለው አይገቡም። አመራር ነው የሚሰጡት። ስለዚህ ጀነራልነቱ ሰው ይቀጥላል። በድጋሚ ለ2013 ለአዲስ አመት ለ20ኛው አመት የቅዳሜ ጨዋታ ለ13ኛ አመት ለሬዲዮ ጣቢያችን ምስረታ እንኳን አደረሰ። እንኳን አደረሳችሁ ላለው በዚህ አጋጣሚ በእውነቱ የብዙዎቻችን ማናያቸውን በድምጻቸውን ብቻ በድምጽ ትቀርባላችሁ አንተም ሌሎቻችሁም። ግን ይሄ ሬዲዮ ጣቢያ እና የምናቀርበው ፕሮግራም አየር ላይ እንዲውል ብዙ እንድካም የሚደክሙትን የቴክኒክ ሰዎች አሁን ፊታችን እንዳለው ነጋሽ ደበላ፣ ደራርቱ ሳዳ፣ ሄኖ ሁሉም እንደዚህ እንግዲህ ቅርብ ያሉትን ነው እነ ዳዊት እነ ቦንኬ እነዚህን ሁሉ ማመስገን እፈልጋለሁ። ምክንያቱም በእነሱ የተነሳ ነው። ከዛ በተረፈ ደግሞ የማስታወቂያ ሰራተኞቻችንን ቅድስት አስተዳደር ሰራተኞች እነ ጸገነትን እነ ሃይማኖትን ከጠዋት እስከ ማታ የሚያመላልሷችሁን እነ ወንዶሰንን እነ ፈድሉን እነ አስናቀን እነዚህን በሞላና እነ የትምን ቡናችንን ቀሌሊት ገብታ ምሰጠንን እነዚህ ሁሉ ቅንጅት ነው አንድ ነገር እንደዚህ የሚያደርሰው። የትም ባትኖር ፕሮባብሊ ምናልባት ብዙ ነገር ሊሰግ ወንዶሰን ሰውን ባያመጣው ችግር ይፈጠራል። ደበላ እርሊ መጥቶ እንትኖቹን ባያስተካክል እነዚህ ነገሮች ናቸው ብዙ ጊዜ እና ተደጋግፈን የምንሰራው ስራ ስለሆነ ለሁሉም ሰራተኞች በተለይ ደግሞ ቴክኒኩን ስራ ለሚሰሩት እና ድጋፍ ለሚሰጡት አካላት ምስጋና ማቅረብ እፈልጋለሁኝ። ለአንተም እንደዚሁ ግርማ በርቱ። ለሌሎች አድማጮቻችን ቅድምኛ እየጋበዝን ስለመጣ አንተ ለማዚ አንድ ዘፈን እንድትጋብዝ በስምን ብንጋብዝህ። ይሄም ያስቸግረኛል አንዳንድ ጊዜ ዘፈን መምረጥ ትንሽ አስቸጋሪ ነው እና ለማንኛውም አንድ ሞዶው ዘፈን የሚኒሊኮስ ናቸው ውብናት የሚለው ዘፈን ስለሆነ እሱን መርጣለሁ። ለማዛ ሳይሆን ለራሴ ነው መርጦ። ለማዛ በመርጦን
እንግዲህ ላስብበት ይሁን ማለት ነው። እንግዲህ ቀደም ለራሴ ነው ብለ ነበር የሚንሊክ ወስናቸውን ውብናት የሚለውን ለማዚያ አስቤ ብለ ነበር ጋሻቤ አሁን አሰባል። አዎ ቀደምም እኮ ብዙ የሚያሳስበኝ አይደል የቴዎድሮስ ካሳሁን እንደሚገርም ዘፈናለሁ ለማዛ ሱልም ረጥበት እሺ በኔ በኩል ባይገርምሽ ገና ወድሻለሁ ነው።